አይዞቹ ኢትዮጵያ ያቃል ከዳና ገናት ወደ ፊልሙ ዓለም እንዴት ገባሽ? ማን ነው ፊልም ተዋናይ እንድትሆኚ ያደረገሽ? ንብረቀለው እህ እከ አየት አገኘሽ? እኛ ሰፈር አራኪሎ ምን ሲያረክ? እሱ ዛማ ከይባላል ምግብ ይበላል የትም ምንም ይበላል አይ ንብረት እየበላ አበላሉን ሰጥተ ያልደነገጥሽም? ምን አንቺም ለትበይ ገብተሽ ነው? እሱ ግን ይበላል። እሱ ይበላል ንብረት እኮ ይበላል። ስለዚህ ምን አንቺም ልታረጊ ምግብ ቤት ሄድሽ? አይተሽ እሱ ማየን ጠራሽ ምን አለሽ? ከዛ ከዛ እቺ ኮበዝናት ላስከባቻለች አለ። ምን አየ? ምንም ዝም ብሎ አንቺ ዝም ብሎ አይተሽ ወድ በቃ እቺ ልጅ ተዋናይ መሆን ትችላለች አለ ማለት ነው? ጎበዝ ነው እንዴ አይቶ ማወቁ? ከዛ በኋላ ተውኔት ጀመርሽ? ምን ያህል ጊዜ ሆነሽ አሁን መተወን ከጀመርሽ? ረጅም ጊዜ ነው? ረጅም ነው። የተወንሽበትና ያሸነፈሽ ፊልም ርዕሱ ምንድን ነው? ሙኝ አራዳ ልጅ። እዛ ላይ ምን ሆነሽ ነው የተወንሽው? ልጆኝ። ታዲያ እናት አትሆኝ? ግን ምን አይነት ልጅ? ነገረኛ ወይስ ጸባይኛ? አሁንም ጸባይኛ ነሽ እኮ ሳይሽ አይደለ? የሽልማቱ ጊዜ የለሽም? ምን ነው? የት ነበርሽ የሽልማቱ ጊዜ? እኔ እያጠናሁ። እያጠናሽ ነበር? እናትሽ ነች ሽልማቱን የወሰደችው አይደል? ወደፊት ምን ለመሆን አሳባለሽ? አርቲስት። የምታጠኙ ታዲያ ምንድን ነው ማለት? ስክሪፕት ነው የምታጠኙ? ሽልማቱን አልወሰድሽም? እናትሽ ናቸው የወሰዱት አይደል? አዘጋጆቹ መድረክ ላይ ወጣ ንግግር አላረገችም አደግግራ ላርክሽም አይደለ? እኔ ብሸልምሽ ማለት የምትፈልጊው ነገር እዚህ አለ? ልሸልምሽ? አዎ እሺ ትሸለም አይደል? እዚሁ አዎ። ያመቱ ተስፋ የተጣለባት ምርጥ ተዋናይ ህፃን ማክቤዝ። ዋው! እሺ እግዚአብሔር እንደዚህ ስላደረክልኝ አመሰግናለሁ። እናቴና አባቴ ስለወለዳችሁ አመሰግናለሁ። ያንቺ ያዥ ከበደሽ መሰለኝ አይደል? ከባድ ነው በነግራችን ላይ ለጊዜው ነገ ያቀመጥ ይከብዳል አይደል? ማሚ እህትም አለችሽ? ማን ነው ስሟ? አትሽ ዳናይት። ዳናይት እሷም እንዳንቺ ተዋናይ ነች? ጫታ ላይ ሰርታለች። እስቲ ቀጥይ አንድ ፎቶ ላሳይሽ። አይ የትኛዋ ነሽ አንቺ? ትንሿ። ምን እያላችሁ ነው እንደዚህ ብላችሁ ማሊያ ለብሳችሁ? ምንድነው ኢትዮጵያና ኒጀራ እንትን ጫታ ልጆቹ ስር መጨረሻ ላይ እየጣያለ? ተመርቀሻል? መቼ ነው ይሄ ደግሞ? ናሳስ ስለወለድ አንደኛ ክፍል ስመረቅ። ሰቃይ ተማሪ ነሽ አይደል? በደንብ ጎበዝ ነሽ አይደል? ጎበዝ ነሽ። በነገራችን ላይ አንደኛ ነው የምትወጣው። እንዳንቺ አይነት የልጅ አዋቂ አለ፣ እንደኔ አይነት ደግሞ የትልቅ ሰው ልጅ አለ። እንደው በዚህ ጉዳይ ላይ ምን ታያለሽ? ከፖለቲካ ጋር አትነካከል። እንደ ልጅ አሁን ትጫወቻለሽ ሰፈር ውስጥ ምናምን? ምን ትጫወቻለሽ? አባሮሽ ማረሚኛላችሁ? አባሮሽ ማረሚኛ ያያችሁ ምናምን ትጫወቻለሽ? አሌ ቡሌ ምናምን ትጫወታላችሁ? ሌባና ፖሊስ እስኪ በይ። አሌ ቡሌ ሌባና ፖሊስ የሚጫወት። አንቻው ለስራ ትወጫለሽ አይደለ? ከቤት ምናምን ሰፈር ውስጥ ወይ እኛም ሰፈር አሉ እኮ ብዙ ወጣቶች ሰፈር ቁጭ ብለው የሚውሉ። እነሱን ስታስቢ እንደው ምን ታያለሽ? አፍራለሁ። ትልቅ ሴት ይሆኑት እንዴ? ትልቅ ወይ ከኔና ከኢትዮጵስ? ኢትዮጵስ በስተት ነው የመጣሽው እዚህ? ምንድን ነው የምትወጁ ምግብ? እንዶ። ወደፊት ፊልም ተዋናይ መሆን ፍላጎት አለ? የለኝ። ለምን? ሳይንቲስት መሆን ነው የምፈልገው።
አትሳቁ ውስጥ ተዋናዮች አሉ። ተዋናይ መሆን ያልፈለክበት ምክንያት ምንድነው? ላይቱ ላይቱ? የቱ ላይት? መብራቱ ነው። ጣይም ስለሆንኩ የተገዘው ላይት እኔ ላይንም ይጨረሳል። ስለዚህ አሁን ፊልም ሲቀርጹ የሚያበሩብ ላይት አስመርሩሃላ? እሱ የተነሳ ነው ፊልም ተዋናይ መሆን ማትፈልገው? አዎ። እሱ ነው ያጠየመህ እንጂ ቀይ ነው። ድሮ ቀይ ነበር። በአንድ ፊልም እስከ ስንት ብር ይከፈላል? እስከ 20 ሺ። 20 ሺ? ምን ታደርገዋል? ምንም። 20 ሺ ምንም አያደርግም እንዴ? ባንክ ነው ማስቀምጠው። ሀብታም ነህ? ማ? እኔ? እኔ? አንተ ማ ሀብታም ነህ እንዴ? እኔ ነኝ እንጂ ደሃ። እኔ ነኝ እንጂ። የተሸለምክበት ፊልም ምንድን ነው? ያልታሰበው ላይ ምን አይነት ልጅ ነበርክ? የጎዳና ልጅ። የጎዳና ተዳዳሪ? እንደውም እሱን ፊልም ስትሰሩ ታስረህ ነበር የሚባል ወሬ አለ። ታስረህ ነበር? አዎ። ማን ያሰረ? ፖሊስ። ምን አርገ? ዳ ለሊት 6 ሰዓት እየተቀረጽን ያለ ከአዲስ አበባ ፈቃድ አልወሰዱምና ቀራጮቹ። እሺ። እኔ ነበር ስቀረጽ የነበረው ከክፍለ ከተማ ነው። መተው ማስረጃ ሲሉ ሲሰጧቸው ይሄ ይቻላል ብለው ገባ። አንተ ነው ወሰዱ ካሜራ መስላቸው ነው? አረ የጎዳና ልጅ መስያቸው። አሃ እንደ ጎዳና ልጅ አላግባብ ባንተ ሲሰሩ ተደርሶባቸው። በሱማ ከዛ ተፈታ። 10 ሰዓት ላይ ለሊት ተኛ። መቼም ፖሊስ ጣቢያ ውስጥ አይደል? አልተኛ ገብቼ ስለማላውቅ በጣም ነው የፈራሁት። ስለዚህ አሁን ፊልም ሊሰራ መጀመሪያ ሲያገኙ ፈቃድ አለው ትላለህ ማለት ነው? አትልም? እንደገና እንዳንታሰር አትልም? አልልም። ሌላ ደግሞ የሰማሁት ድንገት ወድቀህ ነበር፣ ቱቦ ውስጥ ገብተህ ነበር? አዎ። በብላቴና ፊት? በብላቴና ቱቦ ውስጥ እንዴት ገባ? እንትን ቁርስ ልንበላ ወደና ክንፈ ቤት እየሄድን እያለ እያነጀብኩ ነበር። ምንድን ነው ማነጀብ? እኔንም ያህል ባስኬት ተጫዋች የለም እያልኩ። እኔንም ያህል ባስኬት ተጫዋች የለም? እንዴት አልክ? እንደዚህ በቃ ትልቅዬ ቁምጣ ለብሼ። እስኪ እንዴት ነው እስኪ ያሳይ። ትልቅ ነው ቁምጣውና እንደዚህ እንደዚህ እያልኩ። እስኪ ከዛስ ምን አልክ? ከዛ እያነጀብኩበት ለክንፈ ሲሄድ እሱ ፊት ፊት ነው የሚሄደው። ከዛ እጄን ከትቻለሁ ውስጥ ትቦ ተለቅ ያለ ነው። ከዛ ልከት ስል ያዳልጠኛ ጉድቅ። ከዛ በኋላ ማነጀብ አቆምክ? ለምን ወርቅ ምናምን ስራ አይሰራም? ሰው ምን ይለኛል? እንደዛ ድል አድርጌ ደግሼ አስመርቄው በ500 ብርና በ1000 ብር ሊሰራ? እውነትሽን ነው። አይኔ ያየማ ወርዶ አይሰራም። ለሱ መሆን ያቅተኝ። እኔ ጉረኛ ወንድሜን አራኔ ታቾኝ እሱን አንቀዋርረዋለሁ። አስቀምጦና ምግብ ለምን ከውጭ ገዛ? ቤት ውስጥ ለመስረግ ጊዜ ስላል ነበር። አልገባኝም። የት ነበርክ? ሲኒማ ቤት ነው። አቶሽ አቤት። ፈጣን ችግር አለ እንዴ? የምን ጀመርክ እንዴ? ይሁን ከዛሬ ጀምሮ አንተ ራስህን አኑር፣ እኔም ራሴን ማኑር አያቅተኝም። እሺ እንዲሁም ከዛሬ ጀምሮ ከየትም የምታመጣው ምግብ አልበላም። ማሻ ናት ጨመር ነው ጭራሽ ላይ ልትቆጥ ትፈልጋል እንዴ? ተነሳ! ተነሳ! ተነስ! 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 ዛሬ ብላ ብላ እንድትበላልኝ ፈልጋለሁ። ብላ! ዋው! ለዚህ አንበሳ ተዋለ። ድሮ አንድ ፎቶ አገኘ፣ ያንተን የድሮ ፎቶ ከአንድ አመት በፊት። ምንም አማራጭ የለም። መቼ ነው ፎቶ የተነሳው? ህፃን እያለሁ። አሁንስ ምንድነው? አሁን ተለቅ ብያለሁ። ቢያንስ ከዚህ ትንሽ ከፍ። መጀመሪያ እኔ ስሰማ ወጣቶችና ህፃናት ቲያትር ነበር የገባው? አዎ፣ ህፃናትና ወጣቶች ነበር። ለምንድን ነው የገባው? ውዝዋዜ የሰለጥን ነበር። ውዝዋዜ አትቻልም አሉ። እችላለሁ። ልፈትንሽ እንዴ? ችግር የለም።
ችግር የለም ይፈተን እንዴ? ሌላው ስለዚህ ፎቶ እስኪ ንገሪ ምንድነው? ይሄኛው አባቴ ነው። እሺ። ይሄኛው ደግሞ አባቴ ጓደኛ ነው። አሃ። አባቴ በጥይት ከተመታ በኋላ በክራንች ሲሄድ የነበረው። አባትህ የኮሎኔል መንግስቱ ኃይለማርያም ጋርድ ነበሩ ይባላል። እውነት ነው? ነበሩ። ህፃን እያለ? ህፃን እያለ? ጋርድ ነው? ቆይ ኮሎኔል መንግስቱ ነው የሚጠብቋቸው ወይስ እሳቸው ህፃን ከነበሩ? ጠባቂ ይጠብቁ ነበር። በር ምናምን ይጠብቃል። ስለ አባትህ ስሰማ አባትህ ህፃናትና ወጣቶች ነው የሚሰሩት? ህፃናትና ወጣቶች ሲሆን ህፃናትና ወጣቶች ግቢ ውስጥ ሁለት መስሪያ ቤት ነው። እና እዛ ግቢ ውስጥ ሆኖ የት ውስጥ ነው እሳቸው የሚሰሩት? ወክማ። ወክማ ውስጥ ምንድን ነው ሙያቸው? ሁለገብ ጥገና። ሁለገብ ጥገና ናቸው። ድሮ ወታደር ነበሩ? አዎ። ስለዚህ ወታደርነት ዘመን ቁጭ ብለ ታሪካቸውን ተጠባለህ አሉ? አዎ። ወታደር ከሆነ በኋላ ነግሮኛል። ስለ ተፈጠረው ነገር ሁሉ ያወሩሃል? ምን አሉ? አሁን ለምሳሌ ድሮ ወታደር እያሉ ከሻቢያ ጋር ሲታገሉ ምናምን እያሉ ታሪክ የነገሩ ነገር አለ? አዎ፣ ሲታገሉ ነግሮኛል። ምን ተፈጠራሉ? እሱ ያኔ ጓድ መሪ ነበርና አምስት አምስት ሆኖ ተከፋፍለው ነው የሚሄዱት። እሺ። ከዛ ሁለት ሰው ተመታና እንደገና አንድ ሰው ላከ። እሱም ተመታ ሲልክ እንደገና እሱም ተመታ፣ እሱ ብቻ ቀረ ያልተመታ። እሺ። ከዛ ሌላ ሰው ስላልነበረ እሱ ሲሄድ አንድ ግሩም በጥይት አገኙት። ከዛ እንደገና ሲሄድ አንድ ግሩም በመትረየስ ሁለቱንም እግራቸውን ተመቱ። ከዛ አንደኛው ጀርባውን የተመታው እሱ ሞቷል። አንደኛው እንደሱ ግሩን ነበር የተመታው። እዛው ቁጭ አሉ። ለሌላ አምስት አምስት ሆኖ ስለሚከፋፈሉ ለሌላ ጓድ መሪ ደውሎ በሄሊኮፕተር አንስተው ወሰዷቸውና ስለተመቱ መስራት ስለማይችሉ በሶስተኛ ሻለቃነት ተሰናብተዋል። ስለዚህ አሁን ከውትድርናው ዓለም ተሰናብተዋል። ከዛ አንተ ወለዱ። አንተ ደግሞ ይሄው አልተቻልክም በኪነ ጥበቡ ጦርነት። አሁን እንደ ህፃን ከህፃኖች ጋር ትውላለህ፣ ፊልም ስትሰራ ደግሞ ከአዋቂዎች ጋር ትውላለህ። ሁለት የተለያየ ዓለም ማለት ነው። የትኛው ደስ ይላል? የህፃናቶቹ። ምን ታረጋላችሁ? እንጫወታለን። ምን የተለያየ ነገሮች? ለምሳሌ አባሮሽ፣ አኩሉ፣ ሴንተር። ሴንተር ምን ነው? እንዴ ዝልዝሎሽ። ዝልዝሎሽ ምንድነው? እንደዚህ ሰመርና ጥለ ከቀደምክ ትታዘላለ። አዝልዝሎሽ? አዎ። ኦኬ። ሌሎች ጨዋታዎችስ? እንጫወታለን። አባሮሽም አኩኩሉም ሁሉ ነገር። ከዛ በኋላ ከዛ ዓለም ወጥተ እንደገና ደግሞ አዋቂዎቹ እዚህ ሲያወሩ እንዲበል እንዲያታርክ እዚህ ጋር በል ምናም ሲሉ ደግሞ ይሄኛው ይደብራል። ይሄኛው አይደብርም? አላዋ አሪፍ ነው። አሪፍ ነው። አሪፍ ነው አረጋ። ምን መደረግ አለበት ህፃናቶችን በተመለከተ የሚል መልእክት አለ? በአዋቂዎችም ስንሄድ ደግሞ በተለያዩ ነገሮች እንዲህ በየቦታው መጠጥ ሲጠጡ ምናምን ለህፃናት ጥሩ ነገር መስሏቸው ነው የሚታየው። ይሄ ነገር ደግሞ ራሳቸውን እንዲያበላሽ ነው የሚያደርገው። በተጨማሪ ደግሞ ሲጋራ ግዙ ተብሎ ይላካሉ። ማ? ህፃናት። እሺ። በዚህ ጊዜ ጥሩ ስለሚመስላቸው ወደዛ ሱስ ውስጥ ይገባሉ። ይሄ ቢቀረፍ ጥሩ ነው ላሉ